هجراوي يمكّر كوميشن برات كلوش ناباند كتماستدادر يتساتا في ليتانا يجندا ما سوا سبسرا جمّرة بس داما كل اللي يستباب برو يمكّنيو يه كوميشنو يسرها لا فيوش لما جنانيا بزوهان بسطوت مغلجا بورادا درجا أبزانيون يه هبرت سب كفل كمي وكلو كزت أين يمها برسوا درجا جتوش كي ياندان داتشو همسات ساتا فيوش يتلا يوسيون كنجا جمّرو بس داما كل اللي بمكّنيو زونوش سلها هجراوي يمكّر مسارتا يقودوشنا በጉዳዩ ዙሪያ ተሳታፊዎች ግንዛቤ እንዲያገኙ የማድረክ ስራ እንደሚጀመርም ተገልጿል። ሀገራዊ የምክክር ኮሚሽኑ በአሁኑ ሰዓት በአገር አቀፍ ደረጃ የተለያዩ እንቅስቃሴዎችን እያደረገ ነው የሚገኘው የተወሰኑ መረጃዎችን እናጋራችሁ እንግዲህ በኢትዮጵያ ዘላቂ የሆነ ሰላምን ለማስፈን እንዲሁም ደግሞ ሀገራዊ የሆነ መግባባትን ለመፍጠር ብሔራዊ የምክክር ኮሚሽኑ መቋቋሙ ይታወሳል ከዚህ ጋር ተያይዞ እንግዲህ የልየታ ስራዎች በአሁኑ ሰዓት እየተሰሩ ነው የሚገኘው እነዚህ የልየታ ስራዎች በአሁኑ ሰዓት በተለያዩ ክልሎች ማለትም በአራት ክልሎች እንዲሁም ደግሞ በአንድ ከተማ አስተዳደር ላይ ተጀምረዋል በሲዳማ ክልል በደቡብ ምዕራብ ኢትዮጵያ ህዝቦች በጋምቤላ ክልል እንዲሁም ደግሞ በሐረሪ ክልል በክልል ደረጃ የልየታ ስራዎቹ ተጀምረዋል በከተማ አስተዳደር ደረጃ ደግሞ በድሬዳዋ ከተማ አስተዳደር እንደተጀመረ ነው መረጃዎች የሚያሳዩት እንግዲህ በእነዚህ አካባቢዎች ከእያንዳንዱ ወረዳ 50 ማህበረሰቦች ሊወክላሉ ይችላሉ ተብሎ የታመነባቸው የማህበረሰብ ክፍሎች ለልየታ ተመርጠዋል ማለት ነው ወይም ደግሞ ተወካይ ይሆናሉ ማለት ነው በዚህ ሂደት ውስጥ ታዲያ እነማን ይሳተፋሉ የሚለውን ደግሞ ስንመለከት የተለያየ የማህበረሰብ ክፍሎች ተሳታፊ ናቸው ሴቶች ወጣቶች የማህበረሰብ መሪዎች የመንግስት ሰራተኞች የተገለሉ የማህበረሰብ ክፍሎች ራሳቸውን የሚገልጹበት መተዳደሪያ ያላቸው አካላት መምህራን እንዲሁም ደግሞ የመንግስት ሰራተኞችም በዚህ ሂደት ውስጥ ተሳታፊ ይሆናሉ ተብሎ ነው የሚጠበቀው የተለያየ መስፈርቶች እንደተቀመጡላቸውም እንዲሁ መረጃዎች ይጠቁማሉ እንግዲህ የተሳታፊነት መስፈርቶች አሉ በማህበረሰብ ውስጥ መልካም ስብዕና ያላቸው ሰዎች በዚህ ለየታ ውስጥ መሳተፍ ይችላሉ የተወከሉበትን የማህበረሰብ ክፍል ድምጽና ሐሳብ ማሰማት የሚችሉ እንዲሁ በዚሁ የሚመረጡ ነው የሚሆነው ማንኛውንም ተጽኖ መቋቋም የሚችሉ ግለሰቦችም እንዲሁ በዚህ ውስጥ ተሳትፎ ሊያደርጉ ይችላሉ ምክንያቱም ሀገሪቱ ካለችበት ሁኔታ አንጻር የተለያዩ ጫናዎች ሊኖሩ ይችላሉ እነዛን ጫናዎች ማለፍ የሚችሉ የማህበረሰብ ክፍሎች በለየታ ውስጥ ተሳታፊ ሊሆኑ ይችላሉ ማለት ነው በዜግነት ደግሞ ኢትዮጵያዊ ወይም ደግሞ ትውልደ ኢትዮጵያዊ የመሆን ግዴታም ይኖርባቸዋል ማለት ነው ሌላው ጉዳይ እንግዲህ በዚሁ ሂደት ውስጥ የሚሳተፉ የተለያዩ አካላት አሉ ወደ 7 የሚደርሱ አካላት ናቸው ተሳታፊ የሚሆኑት ከነዚህ ውስጥ የኢትዮጵያ ሲቪል ማህበራት ምክር ቤት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የኢትዮጵያ ሃይማኖት ተቋማት ጉባኤ የኢትዮጵያ መምህራን ማህበርም እንዲሁ በዚሁ ሀገራዊ የምክክር ኮሚሽን ባዘጋጀው የልየታ ፕሮግራም ውስጥ ተባባሪ ሆነው የሚያገለግሉ ነው የሚሆኑት ማለት ነው እስካሁን እንግዲህ በአራት ክልሎች ላይ ተግባራዊ ስለመደረጉ አንስተናል አጠቃላይ ሀገር አቀፍ ገጽታው ምን ይመስላል የሚለውን ደግሞ ተመልካቾቻችን መረጃ እናጋራችኋለን ለመረጃው እንግዳ ጋብዘናል እንግዳችን የሚገኙት ሐዋሳ ስቱዲዮ ነው ጉዳዩ በቀጥታ የሚመለከታቸው የሀገራዊ ምክክር ኮሚሽነር ዶክተር ዮናስ አዳዬን ያገኘናቸው ጤና ይስጥልን ኮሚሽነር እንግዲህ የተጀመሩ ስራዎች አሉ እንዳጠቃላይ ጤና ይስጥልኝ ምክክር ኮሚሽኑ በዚህ ዘመን የልየታ ስራውን በአራት ክልሎች እንዲሁም ደግሞ በአንድ ከተማ አስተዳደር ላይ ጀምሯል አሁን ላይ የተጀመሩ ስራዎች ምን ይመስላሉ እንቅስቃሴውን ቢያብራሩልን አሁን ላይ የተጀመሩ ስራዎች ቅድም ባልሻቸው በአራቱም ቢሆንም ለጊዜው የ ጋምቤላው ነጥቂት ጊዜ አቆይተናል በሌሎቹ ሁሉም ተጀምረዋል አጀማመሩም ላይ አስቀድመን ጋዜጣዊ መግለጫ መስጠት ነበረብን ምን እንደምናከናውን እስካሁን ድረስ ምን እንደተሰራ ስለ ሀገራዊ ምክክር ምንነት አስፈላጊነት ሂደት በአጠቃላይ በሁሉም በተጀመሩባቸው ክልሎች እነዚህን አከናውናል እስካሁን ድረስ ያለው እጅግ የሚያበረታታ የህዝቡ መነቃቃት በጣም ታየበት በተለይ ተሳታፊዎች ሁኔታዎች የኔነት የራሴ ነው ብለው እያንዳንዱ ሰው ኢትዮጵያዊ ችግሮቻችን በኢትዮጵያዊ መፍትሄ እኛው ራሳችን መፍታት አለብን የሚል በጣም ቁርጠኝነት ታየበት ነው ሮዛ
ባጭሩ እስካም ድረስ ያለው አካሄድ ህዝብን ማዕከል ያደረገ በተለይም ከታች ወደ ላይ የሚሄድ አካሄድ እስካሁን የነበረው ኢትዮጵያ የፖለቲካ ባህል ከላይ ወደ ታች ነበረ አሁን ደግሞ ከላይ ወደ ታችም አለ በዋናነት ግን ከታች ወደ ላይ በማድረግ ህዝብን በመስማት እያንዳንዱ ኢትዮጵያዊ ህዝብ ተሰምቶት የኢትዮጵያ ህዝብ ድምጽ ተሰምቶ ከዛ የኢትዮጵያንም ችግር በዘላቂነት ለመፍታት ዋናው ቁልፍ መፍቴ ተብሎ ተወሰደ ሀገራዊ ምክክር ስለሆነ ህዝቡም ይሄ ነገር በጣም ገብቷቸው በሚገባ በየነባቸው ቦታዎች ሁሉ ይሄ ተንጸባርቆ አይተናል ሮዛ ዶክተር ዮናስ እንግዲህ በዚህ ሂደት ውስጥ የተለያዩ የማህበረሰብ ክፍሎችን ማሳተፍም ያስፈልጋል በተለይ ጉዳዩን ደግሞ ማብራራት የግንዛቤ ማስጨበጫ ስራዎችንም መስራት ይጠበቃልና ከዚህ አንጻርስ ምን ያህል ተሰርቷል ግሩም ነው ይሄን በተመለከተ በዚህ አሁን በስዳማ ክልል ነገና ተነጎዳ ስልጣና ይሰጣል ቀደም ያልሻቸው ሰባት ተባባሪ አካላት ማለትም እዚያለን ምክክር ኮሚሽን ኮሚሽነሮች ብቻ ሳንሆን ከህብረተሰቡ ጋር አብሮ መስራት ስላለብን እነሱም የኛ አጋር ሆኖ የኛ ሰዋሪ ሆኖ አብረው በተለይ በልየታው ላይ በአጀንዳ አሰባሰቡ ላይ የራስ ብለው እዛው ከኛ ጋር አብሮ መስራት እንድችሉ ይሄን በተመለከተ ኮንሰፕቱን ወይም ጽንሰሳቡን በማስጨበጡ ረገድ በአስፈላጊነቱ ላይ በተወካይ በተለይ ወክለው ህዝብን ወክለው መናገር በክልል ደረጃ በኋላም ደግሞ ለሚደረገው ሀገራዊ አጠቃላይ ሀገራዊ ምክክርም ራሳቸው እንዲያዘጋጁ በዚህ በኮንሰፕቱ ወይም በጽንሰሳብ በማስጨበጡ ደረጃ ላይ በጣም ተወራካለቶች እዛው ከኛ ጋር ይገኛሉ እነሱን ከነገ ጀምሮ እዚሁኛ ጋር ትሬኒንግ ማለት ስልጠና ይካሄዳል በቦንጋ ወይም በደቡብ ምዕራብ እና በምስራቁ ክፍላችን ክፍለ ሀገራችን በሐረር እና በድሬዳዋ ኦልሬዲ ትሬኒንጉ ተጀምሯል የኛ ግን ነገ ጠዋት የሚጀመረው ትልቁ እኛ ፎከስ የምናደርገው ሮዛ በዋናነት የዚህ ሂደት ዋናው ባለቤቱ ህዝብ ነው እና ህዝቡ የራሴ ነው ብሎ ህዝቡ ራሱ ተሳታፊ እንዲሆን ማድረግ ነው ከዛ ደግሞ አመራሮችም ሲቪክ ማህበራትም ተፎካካሪ ፓርቲዎችም ሚዲያዎችም በጣም ንቁ ተሳታፊ ሆነው እየሰሩ ከኛ ጋር ጎን ለጎን እጅ ለእጅ ተያይዘን እየሰራን እንገኛለን ከሁሉ በላይ በጣም ማስመር የሚፈልገው 122 ሚሊዮን ህዝብ አንድ ላይ ካልሆንን 11 ኮሚሽነሮች ብቻቸውን ኢትዮጵያን ችግር ስለማይፈቱ ለዚህም ደግሞ የስነ ልቦና ዝግጅት አድርገው እያንዳንዱ ኢትዮጵያዊ ለዚህ ስራ ታጥቆ እንድነሳም አክብሮት ጥሪያችንን ማቅረብ እንፈልጋለን መልካም የተጀመሩ እንቅስቃሴዎች ተስፋ ሰጪ የሚባሉ ናቸው እንዳጠቃላይ ግን በተለይ ሀገራዊ ምክክር ኮሚሽን ኢትዮጵያ ውስጥ አሁን ላይ የታዩ ያሉ ችግሮችን መፍትሄ ከመስጠት አንጻር ምን ያህል ተስፋ ተጥሎበታል እንግዲህ የምክክር ኮሚሽኑ ዋና ተልእኮ ሀገራዊ መግባባትን መፍጠር ነው የምክክር ኮሚሽኑ ዋና ተልእኮ መሰረታዊ ወይም መዋቅራዊ ችግሮችን መዳሰስ ለነዚያ በዋናነት ህዝቡ በየደረጃው እንዴት እንደሚያስብ ከህዝቡ መስማት እነዚህን በዘላቂነት መፍታት ነው በጣም ግልጽ ለማድረግ የሰላም ጥበቃ ስራ ብቻ አይደለም የምክክር ኮሚሽኑ የሚያካሂድ በዋናነት ምንድናቸው እነዚህ ችግሮች በሀገራችን ውስጥ በየጊዜው ለሚታዩ ግጭቶች ዋና መነሻው ምንድን ነው ታሪካዊ መነሻው ምንድን ነው መሰረታዊ መዋቅራዊ ችግሩ ምንድን ነው ይሄንን ህዝቡ ውስጥ እንዴት ነው የሚያስበው እኛ ልህቃን ሆነን ወይም ደግሞ በትምህርት ደረጃዎቻችን እዚያው በሪሰርች የምንሰራው ብቻ ሳይሆን እስቲ የህዝቡ ውስጥ አስተሳሰብ ምንድን ነው ምን ያስባል ህዝቡ መፍትሄ ብሎ ህዝቡ የሚያቀርበው ምንድን ነው ያንኑ አሰባስበን ከዛ መጨረሻ ላይ የፖሊሲ ውሳኔ እንዲሰጥበት ማድረግ ነው እና በዚህ ላይ ዘላቂ መፍትሄ በማምጣት በኩል ዘላቂ ሰላም ግንባታ በሀገራችን ውስጥ በማስፈን በኩል የህዝቡ ሚና እጅግ የጎላ ነው ስለዚህ የኮሚሽኑ ሚና ከዚህ አንጻር መታየት አለበት ብዬ አስባለሁ አምናለሁ እየሰራንም ያለ ነው በዚያው አንጻር ነው ሮዛ የሀገራዊ የምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳይ ስለሰጡን ማብራሪያ እናመሰግናለን መልካም ምሽት ይሁንልዎት እናመሰግናለን ተመልካቾቻችን ኢቲቪ 57 ይቀጥላል በሌሎች ጉዳዮች ዳግም እንገናኛለን